ሰላም ሰላም ተመልካቾቻችን፣ እንኳን ወደ አዲስ ቢዝነስ የዩቲዩብ ቻናል በሰላም መጣችሁ። ለዛሬም የተለያዩ መረጃዎችን ይዘንላችሁ መጥተናል። የመጀመሪያው የኦሮሚያ ህብረት ስራ ባንክን የተመለከተ ይሆናል። የኦሮሚያ ህብረት ስራ ባንክ ጠንካራ እንቅስቃሴ በማድረግ ላይ ይገኛል። ይህንን እንመለከታለን። አሳሳቢ የሆነ ስለመጣው የሐሰተኛ የዶላር ስርጭትም መረጃ ይዘናል። እስከ መጨረሻው አብራችሁን ቆዩ። የኦሮሚያ ህብረት ስራ ባንክ የተቀማጭ ገንዘብ መጠኑን ከ100 ቢሊዮን ብር በላይ ማድረስ የቻለ ሶስተኛው የግል ባንክ ሆኗል። አጠቃላይ የሀብት መጠኑም ከ121 ቢሊዮን ብር በላይ መድረሱ ተጠቁሟል። የ2015 የመጀመሪያ የሩብ ዓመት አፈጻጸሙን የሚያመለክተው ከባንኩ የተገኘው መረጃ እንደሚያሳየው በዘንድሮ ሩብ ዓመት የባንኩ የተቀማጭ ገንዘብ መጠን ከ100 ቢሊዮን ብር በላይ የደረሰ ሲሆን ለዚህም ባለፉት 3 ወራት ከ6 ቢሊዮን ብር በላይ ተቀማጭ ገንዘብ ማሰባሰብ መቻሉ አስተዋጽኦ አድርጓል ተብሏል። ይህም በሩብ ዓመቱ መጨረሻ ላይ ባንኩ የደረሰበት ጠቅላላ የተቀማጭ ገንዘብ መጠን 102 ቢሊዮን ብር እንዲሆን አስችሏል። ባንኩ እስከ ሰኔ 2014 ዓ.ም ድረስ ጠቅላላ የተቀማጭ ገንዘብ መጠኑ 96.77 ቢሊዮን ብር እንደነበር የሚያመላክተው የባንኩ መረጃ የተቀማጭ ገንዘብ በማሰባሰብ ረገድ እያደረገ ያለው እንቅስቃሴ ከቀዳሚዎቹ 3 የግል ባንኮች አንዱ እንዳደረገው አመልክቷል። የባንኩ ምክትል ፕሬዚዳንት አቶ ታደለ ጥላሁን እንደገለጹት ተቀማጭ ገንዘብ በማሰባሰቡ ስራም ሆነ በሌሎች የባንክ አፈጻጸሞች ባንካቸው ከግል ባንኮች 3ኛ ደረጃ ላይ መቀመጥ ችሏል። ከዚህም ባለፈ እስከ ሩብ ዓመቱ መጨረሻ ድረስ በነበረው አፈጻጸም የባንኩ አጠቃላይ የሀብት መጠን 121 ቢሊዮን ብር መድረሱን ጠቅሰዋል። ይህ የሀብት መጠን በሶስት ወራት ውስጥ ከ7 ቢሊዮን ብር በላይ መጨመሩንም አመልክተዋል። ባንኩ እስከ ሰኔ 30 ቀን 2014 ዓ.ም ድረስ የነበረው ጠቅላላ የሀብት መጠን 114.3 ቢሊዮን ብር ሲሆን በሶስት ወራት ውስጥ ከ7 ቢሊዮን ብር በላይ በመጨመር የሀብት መጠኑን ወደ 121 ቢሊዮን ብር ማድረስ ችሏል። ከኢትዮጵያ ንግድ ባንክ ቀጥሎ በአገሪቱ ከፍተኛ ቁጥር ያላቸው አስቀማጭ ደንበኞች ያሉት የኦሮሚያ ህብረት ስራ ባንክ በሩብ ዓመቱ መጨረሻ ላይ አጠቃላይ የቁጠባ ሂሳብ የከፈቱ ደንበኞች ብዛት 9.3 ሚሊዮን ደርሰዋል። ይህ አሃዝ በባንኩ ከግል ባንኮች ከፍተኛ ቁጥር ያለው አስቀማጮች በመያዝ በአንደኛነት ይዞት የቆየውን ደረጃ ማስቀጠሉን አቶ ታደለ ገልጸዋል። የባንኩ ጠቅላላ የብድር ክምችትም የመጀመሪያው ሩብ ዓመት ላይ 86 ቢሊዮን ብር መድረሱ ታውቋል። የባንኩ የብድር ክምችት ሰኔ 2014 ዓ.ም መጨረሻ ላይ 55.7 ቢሊዮን ብር ነበር። ይህ በእንዲህ እንዳለ በአዲስ አበባ ቦሌ ሩዋንዳ አካባቢ ከምድር በታች 4 እና ከምድር በላይ 16 በጥቅሉ 21 ወለሎች ያሉትን የመሸጋገሪያ ዋና መስሪያ ቤት ህንፃ ግንባታ በማጠናቀቅ ላይ መሆኑን አስታውቋል። አቶ ታደለ እንደገለጹት ይህ የመሸጋገሪያ ህንፃ ለዋና መስሪያ ቤትነት የሚያገለግል ሲሆን ወደዚህ ህንፃ ለመግባት ዝግጅት እየተደረገ መሆኑንም ጠቁመዋል። ከ400 ሚሊዮን ብር በላይ ወጪ የተደረገበት ይህንን ህንፃ ቻይዊ የተባለ የኮንስትራክሽን ኩባንያ በማገባደድ ላይ ነው። ከዚሁ ጋር ተያይዞ የኦሮሚያ ህብረት ስራ ባንክ በአዲስ አበባ የፋይናንስ መንደር በመባል በሚታወቀው ሰንጋተራ አካባቢ ባለ 47 ወለል የዋና መስሪያ ቤት ህንፃ ግንባታ ለመጀመር ዳር አልሃንሳን የተባለውን የውጭ አማካሪ ድርጅት መምረጡ ይታወሳል። በባንኩ መረጃ መሰረት የፋይናንስ ተቋማት እየተሰባሰቡበት ባለው አካባቢ የሚገነባው ባለ 47 ወለል ህንፃ አራቱ የህንፃ ወለል ከምድር በታች የሚገነቡ ናቸው። የኦሮሚያ ህብረት ስራ ባንክ የሀብት መጠኑን ከፍ ለማድረግ የተለያዩ ግንባታዎችን እያካሄደ መሆኑን ያመላከተ ሲሆን ተመሳሳይ የህንፃ ግንባታዎችን ከአዲስ አበባ ከተማ ውጭ በተለያዩ ከተሞች እያካሄደ እንደሚገኝ ተጠቁሟል። ባንኩ 12500 ጊዜያዊና ቋሚ ሰራተኞች ያሉት ሲሆን የቅርንጫፎቹ ቁጥርም 611 ደርሷል። በሌላ በኩል የኤሌክትሪክ ኃይል ለሱዳንና ለጅቡቲ መሸጡን የኢትዮጵያ ኤሌክትሪክ ኃይል አስታወቀ። በሁለት ወራት ለሱዳንና ለጅቡቲ 232.76 ሚሊዮን ኪሎዋት ሰዓት የኤሌክትሪክ ኃይል ቀርቦላቸዋል። በሁለት ወራት ለሱዳንና ለጅቡቲ ኤክስፖርት ከተደረገ የኤሌክትሪክ ኃይል ከ13 ሚሊዮን የአሜሪካ ዶላር በላይ ሽያጭ መከናወኑን የኤሌክትሪክ ኃይል አስታውቋል። በተቋሙ የማርኬቲንግ ቢዝነስ ዲቨሎፕመንት መምሪያ የሽያጭና ደንበኞች አስተዳደር ቢሮ ስራ አስኪያጅ አቶ ሚኒሊክ ጌታው እንደገለጹት ባለፉት ሁለት ወራት ለሱዳንና ለጅቡቲ ከቀረበው የኤሌክትሪክ ኃይል 13.04 ሚሊዮን የአሜሪካ ዶላር ተገኝቷል። በዚህም ለሱዳን 112.36 ሚሊዮን ኪሎዋት ሰዓት ኃይል በማቅረብ የ5.61 ሚሊዮን ዶላር እንዲሁም ለጅቡቲ 120.39 ሚሊዮን ኪሎዋት ሰዓት የኤሌክትሪክ ኃይል በማቅረብ የ7.42 ሚሊዮን ዶላር ሽያጭ መከናወኑን ከኢትዮጵያ ኤሌክትሪክ ኃይል ያገኘነው መረጃ ያመለክታል። ለጅቡቲ ለማቅረብ በእቅድ ከተያዘው ኃይል የ12.29% ብልጫ ያለው ኃይል የቀረበ ሲሆን ለሱዳን ደግሞ የእቅዱን 46.36% ብቻ መሸጥ እንደተቻለ ስራ አስኪያጁ ተናግረዋል።
ከጅቡቲ የተገኘው ገቢ ግን ከቅዱ የ15.38 በመቶ ብልጫ ያሳየ ነበር ያሉት ስራ አስኪያጁ፣ ከሱዳን ይገኛል ተብሎ ታቅዶ የነበረውን ሽያጭ ማሳካት ያልተቻለው በሁለቱ ወራት የሱዳን ኤሌክትሪክ ኩባንያ ኃይል የመግዛት ፍላጎቱ በመቀነሱ እንደሆነ አቶ ምኒልክ አስታውቀዋል። በሁለቱ ወራት ከሀገር ውስጥ የኃይል ሽያጭና ከፋይበር ኦፕቲክስ ኪራይ ከ2.74 ቢሊዮን ብር በላይ መገኘቱን የኢትዮጵያ ኤሌክትሪክ ኃይል መረጃ ያመለክታል። በሌላ መረጃ የሐሰተኛ ዶላር ዝውውር በከፍተኛ ሁኔታ እየጨመረ መሆኑን ተመልክቷል። በአዲስ አበባ ከ290 ሺህ በላይ ሐሰተኛ የአሜሪካ ዶላር ይዞ የተገኘ አንድ የካሜሩን ዜግነት ያለው ግለሰብ በቁጥጥር ስር መዋሉን ፖሊስ አስታውቋል። የአዲስ አበባ ፖሊስ ኮሚሽን በላከው መግለጫ አንድ የካሜሩን ዜግነት ያለው ግለሰብ በመደኛዋ ሐሰተኛ የአሜሪካን ዶላር ይዞ ሲንቀሳቀስ በቁጥጥር ስር መዋሉን አስታውቋል። ግለሰቡ በመንገድ ላይ የተለያዩ ግለሰቦችን በመተዋወቅና ሐሰተኛ ምክንያቶችን በመፍጠር በተለያዩ የቢዝነስ ጉዳዮች ላይ አብሮ ለመስራት በሚል የስልክ አድራሻ ይለዋወጣል። የሚያጭበረብረውም ወላጅ አባቱ የተባበሩት መንግስታት ድርጅት ውስጥ ይሰሩ እንደነበረ በመግለጽ የተለያዩ ማታለያዎችን በመጠቀም ነው። አባቱ ለእርዳታ የሚውል 5 ሚሊዮን ዶላር አሰባስበው ገንዘቡን ለተፈለገው አገልግሎት ሳይውሉ በሞት ተለይቷል በማለት የማታለያ መንገዶችን ይጠቀማል። ከዚህ ገንዘብ ውስጥም 2 ሚሊዮን ዶላሩን በዲፕሎማቶች አማካኝነት ወደ ኢትዮጵያ አስመጥቶ በኢንቨስትመንት ስራ ላይ መሰማራት እንደሚፈልግም ይገልጻል። በመሆኑም በተጠርጣሪው አማካኝነት የኢንቨስትመንት ስራ ላይ አብሮ መሳተፍ በሚል 1 ሚሊዮን 480 ሺህ ብር እንዲያዋጣ ጥያቄ ያቀረበለት አንድ ግለሰብ ካሜሮናዊውን በመጠራጠር ለጸጥታ አካላት ጥቆማ መስጠት ችሏል። በተሰጠው ጥቆማ መሰረት ፖሊስ ባደረገው ክትትል ተጠርጣሪው መስከረም 30 ቀን 2015 ዓ.ም በለሚ ኩራ ክፍለ ከተማ ወረዳ 10 ልዩ ቦታው አያት አደባባይ ጣም ዳቦ ቤት ተብሎ በሚጠራው አካባቢ በቁጥጥር ስር ውሏል። በወቅቱም በግለሰቡ ላይ በተደረገ ፍተሻ 297,700 ሐሰተኛ የአሜሪካ ዶላር፣ 3,600 ሐሰተኛ ብርን ጨምሮ ሐሰተኛ ገንዘብ ለማዘጋጀት የሚጠቀምበትን ማሽንና ሌሎች ኬሚካሎች እጅ ከፍንጅ ተይዘዋል። ተጠርጣሪው ከነ ኤግዚቢቱ በቁጥጥር ስር ውሎ ምርመራ እየተደረገበት መሆኑንም ፖሊስ አስታውቋል። ህብረተሰቡ መሰል ወንጀሎችን ለመከላከል ተገቢውን ጥንቃቄ ሊያደርግ እንደሚገባ ፖሊስ ጠቁሟል። እንግዲህ ተመልካቾቻችን ለዛሬ የኦሮሚያ ህብረት ስራ ባንክ ከ100 ቢሊዮን ብር በላይ ተቀማጭ ያለው ሶስተኛ የግል ባንክ ስለመሆኑ፣ ኢትዮጵያ የኤሌክትሪክ ኃይል ወደ ውጭ ኤክስፖርት በማድረግ ከፍተኛ ገንዘብ ስለማግኘቷና ስለ ሐሰተኛ ዶላር ያቀረብንላችሁ መረጃ ይህንን ይመስላል። ሌሎች የቢዝነስ ነክ መረጃዎችን ለማግኘት ዲስ ቢዝነስ የዩቲዩብ ቻናልን ሰብስክራይብ አድርጉ። ቸር ሰንብቱ።